ብዙ ሰዎች አጥንት ህይወት ያለው ነገር አይመስላቸውም። እንደውም አጥንት የሞተ ህይወት የሌለው ደረቅ ተሰባሪ ውስጥ ባዶ የሆነ ነገር ነው ብዙ ሰው የሚመስለው። ይሄም ሊሆን የቻለው ብዙ ጊዜኛ አጥንት ስናይ የሞተ ነገር ላይ ስለሆነ የምናየው ህይወት ያለው አይመስለንም። ነገር ግን አጥንታችን በጣም ህይወት ያለው ነገር ነው። ከብዙ ህዋሳት የአጥንት ህዋሳት የተሰራ ነው። እንደውም አሁን ውስጣችሁ ያለው አጥንት አዲስ አጥንት እየሰራ ነው። አሮጌውን አጥንት እያስወገደ አዲስ አጥንት በአሮጌው ምትክ እየተካ ይገኛል። እንደውም እጃችሁ እግራችሁ አጥንት ከተሰበረ ይጠገናል፣ ራሱን ይጠግናል አጥንት። ለምን? ህይወት ስላለው አድጎ የተሰበረው አጥንት አድጎ ራሱን ይጠግናል። እና አጥንት ህይወት ያለው ነገር ነው። በተጨማሪም በውስጡ ከህዋሳት ሌላ ማለት ነው በውስጡ በጣም ብዙ የደም ስሮች ይገኙበታል፣ የነርቭ ህዋሶችም ውስጥ ይገኙበታል። ለዛ ነው አጥንታችን ሲሰበር በጣም ህመም የሚሰማን። ፕሮቲኖች ይገኙበታል። ጥቅጥቅ ያለ ውስብስብ የሆነ ህብረ ህዋስ ነው። ከዚህ በፊት እንዳየነው ስርዓተ አጥንት ከብዙ አጥንት አይነቶች የተዋቀረ ነው። እናም በአጥንቶች የተለያየ ቅርጽ እና መጠን ወደ አራት ምድቦች ይመደባሉ። እነዚህ ምድቦች ሎንግ ቦን ወይንም ረዥም አጥንት፣ ሾርት ቦን ወይንም አጭር አጥንት፣ ፍላት ቦን ወይንም ጠፍጣፋ አጥንት እና ኢሬጉላር ቦን ይሆናል። ኢሬጉላር ማለት ያው የተወሰነ ቅርጽ የሌለው ማለት ነው። ሎንግ ቦን ምድብ ውስጥ የሚገቡት አጥንቶች ከስሙም ማወቅ እንችላለን ረዘም ያሉ አጥንቶች ናቸው። እነዚህም አጥንቶች ቁመታቸው ከስፋታቸው የሚበልጥ አጥንቶች ናቸው። እዚህ ጋ አሁን ቀረብ ብለን ስናየው ሎንግ ቦን ውስጥ አንደኛ ነገር ክፍተት አለው። ውስጡ ክፍተት አለው። በዚህ ክፍተት ውስጥ የቢጫ መቅኒ ይይዛል። መቅኒ ማለት አጥንት የምትበሉ ከሆነ ቅልጥሙ ተሰብሮ ውስጥ በኩል ያለው የምትጣፍጧ ቢጫ ነገር መቅኒ ትባላለች እና ውስጡ ቢጫ መቅኒ ይይዛል። ይሄ ቢጫ መቅኒው የሰውነታችን ውስጥ ስብ ነው፣ የስብ መጠራቀሚያ ነው። ለዛም ነው የሚጣፍጠው እና ጥሩ የምግብ ምንጭም ነው። በተጨማሪ ደግሞ ከሁለት አይነት አጥንቶች የተሰራ ሲሆን አንደኛው ኮምፓክት ቦን ነው። ጥጉ ቀጭኑ በዙሪያው ያለው ጥቅጥቅ ካሉ ህዋሳት እና ከብዙ ንጥረ ነገር በተለይም ከካልሽየም የተሰራ ነው እና ለአጥንቱ ጥንካሬ የሚሰጠው ነው። ኮምፓክት ቦን ይባላል። ሁለተኛው የአጥንት አይነት ደግሞ ስፖንጂ ቦን የሚባለው ነው። እዚህ ከጥግና ጥግ ላይ ነው የሚገኘው። ስፖንጂ ቦኑ የአጥንቱ መጨረሻው ላይ ማለት ነው የሚገኘው። ስፖንጂም የተባለው ያው ቀዳዳ ስላለው ነው፣ ክፍተት አለው። ስለዚህ ጥቅጥቅ ያለ አይደለም፣ እንደ ኮምፓክቱ ጥቅጥቅ ያለ አይደለም። በውስጡ ደግሞ የቀይ መቅኒ ይዟል፣ ወይንም ሬድ ቦን ማሮ በውስጡ ይዟል። እነዚህ ቀይ መቅኒ ደግሞ ስራው ምንድን ነው? የደም ህዋስ ማምረት ነው። ደም ህዋስ የሚመረተው ስፖንጂ ቦን ውስጥ ነው። በተጨማሪም ስፖንጂ ቦኑ ሽፋኑ በልማጽም ወይንም በካርትሌጅ ሲሆን ለዛም ነው አጥንት ስንበላ የዚህ ላይ ጫፍ ጫፉ ያለው ለስለስ ያለው ነው የሚበላው። ብዙ ጊዜ በጥርሳችን አኝከን መብላት የምንችለው ይሄ መሀል ላይ ረዥሙ የአጥንት ክፍል ግን በጣም ጠንካራ ነው። እንደውም አሁን የበሬ አጥንት ስንበላ መቅኒውን መብላት ከፈለግን ይሄኛውን የኮምፓክት ቦን የአጥንት ክፍሉን ለመስበር ግዴታ ቢላ መጥረቢያ ሁሉ ሊያስፈልገን ይችላል። ሎንግ ቦን በሰው ስርዓተ አጥንት ውስጥ የሚገኘው በአፔንዲኩላር ስኬለተን ውስጥ ሲሆን
ያው እንደነ እጅ እግር የሚሰሩት አጥንቶች በሙሉ ሎንግ ቦኖች ናቸው። እንደምታዩት ረጅም ሆነው ስፋታቸው ከርዝመታቸው የሚያንስ የጣቶቻችንም አጥንት ሎንግ ቦንስ ናቸው። ሾርት ቦን ደግሞ እዚህ ጋር እንደምታዩት አጭር ናቸው። ቁመቱና ስፋቱ ተመሳሳይ ነው እና የአራት ማዕዘን ቅርጽም ሊኖረው ይችላል። በውስጡ ኮምፓክት ቦን ይገኛል። ያው ጥቅጥቅ ያለ የህዋስ ክምችት እና የካልሽየም ክምችት የአጥንቱን ጥንካሬ የሚሰጠው ማለት ነው። እሱ ይገኛል። ጠንካራ አጥንት ነው። በውስጡ ግን ብዙም ክፍተት አይኖረውም። እንደ ሎንግ ቦን ብዙም ክፍተት አይኖረውም። ስለዚህም በውስጡ መቅኒ አይዝም። የሾርት ቦን ምሳሌዎች ደግሞ ካርፕልስ እና ታርሰስ ናቸው። ከጣቶቻችንን ከእጃችን ጋር የሚያገናኘው ቦታ ወይንም የእግር ጣቶቻችን ከእግር አጥንታችን ጋር የሚያገናኙት አጥንቶች ማለት ናቸው። ፍላት ቦንስ ደግሞ ከስሙም እንደምናየው ጠፍጣፋ የሆኑ አጥንቶች ናቸው። በውስጡ ምንም አይነት ክፍተት የለውም ፍላት ቦን እና የተሰራውም ከኮምፓክት ቦን ነው። ስለዚህ በጣም ጠንካራ ነው ፍላት ቦን። በጣም ጥቅጥቅ ያሉ ህዋስ አለው፣ ካልሽየም ክምችት አለው። በጣም ጠንካራ ሆኖ ጠፍጣፋ ነው። በውስጡ ምንም ክፍተት የለውም። ዋናው ስራው ሰውነታችን ውስጥ የሚገኙት የተለያዩ አካል ክፍሎችን መጠበቅ ይሆናል። እናም የፍላት ቦን ምሳሌዎች እንደነ ስተርነም፣ የጎድን አጥንታችን ሪብስ እና የስካል ወይንም የራስ ቅል አጥንቶቻችን ፍላት ቦንስ ናቸው። አራተኛው ምድብ ደግሞ ኢሬጉላር ቦን ሲሆን ኢሬጉላር ቦን ያው ውስን የሆነ ቅርጽ የሌለው አጥንት ነው። እነዚህም አጥንቶች ኮምፓክት ቦንም አላቸው፣ ስፖንጅ ወይም ስፖንጂ ቦንም አላቸው በውስጣቸው እና ምንም ይሄ ነው የሚባል ቅርጽ የላቸው። የሬጉላር ቦን ምሳሌዎች የጭን ወይም የሂፕ ቦናችን እና የአከርካሪ አጥንታችንም ነው። የአጥንት አይነት አመዳደብ እና አጠቃላይ እይታ ይሄንን ይመስላል።